ባቹ እሺ አሁን ስጽፍታ ያላችሁ ጃብ ባንክ ዳት ጂሲ ዳት ሲኤ ብላችሁ ጽፋላችሁ ከዛ ሰርች ትላታላችሁ ማለት ኦር ኢንተር በሉት ከዛ ጃብ ባንክ ሚላል አይደለ ከታች ማለት ነው ጉግል ላይ ነው እሺ ምጽፉት የቀደመው ከዛ ጃብ ባንክ ሚላል አይደለ ይታያችኋል አዎ እሱን ክሊክ ስታረጉት ከዛ እዚህ ጋር ሰርች ማረጊያ ቦታ አለ ፔጁ ይሄን ነው የሚመስለው ያው ትክክለኛ ዌብሳይት መሆኑን ለማረጋገጥና ሃውስኪፒንግ ብላችሁ ጻፉ ለጽዳት የሚሆን ነውና አብዛኞቻችሁ ዲግሪ ዲፕሎም የለንም ስላላችሁኝ ነው ከዛ ዌር ለሚለው ካናዳ ትሉታላችሁ ከፈለጋችሁ ፎሬን ካንዲዴትስ ፍሮም አውትሳይድ ካናዳ ሚላለ በሱን ክሊክ አርካችሁ እንተማልጥራችሁ እኔ ግን በኋላ ፊልተር እንድትጠቀሙ ስለፈለኩኝ ነው ሰርች ትሉታላችሁ ሰርች ትሉ እዚህ ጋር ይመጣላችኋል ማለት ነው ከዛ ያያችሁ ይሄንን ፊልተር ከታች ፊልተር እንተላለችና እሱን ስትጫኑት እኔ እያንዳንዱን እየመረጥኩኝ ነው አልበርታ ብሪቲሽ ኮሎምቢያ ሞኒታውባ ነው ምናምን የሚባሉ እነኚህ እንዳለ ከተማዎች ናቸው እና ልክ እንደ አዲስ አበባ አዳማ ባህር ዳር መቀሌ እና እንደሚባላላ እንደዛ ነው ሁሉንም ተሞላላችሁ እናንተ ሁሉን ቦታ ያለውን ስራ አውጣልኝ ማለት ነውና ሁሉንም ትመርጡታላችሁ ከዛ ሌላ ደግሞ እንድትመርጡ መፈልገው ቋንቋ ወይ ፍሬንች ወይ ኢንግሊሽ ኤንድ ፍሬንች ነው እኛ ግን ለእናንተ የሚጠቅመው ኢንግሊሽ ብቻ የሚለውን ትመርጣላችሁ because ሌላውን ፍሬንችም አትችሉም ሁለቱንም አትችሉም ስለዚህ ኢንግሊሽ ብቻ እንመርጣለን ከዛ ሌላ የሆነ እንትን መምረጥ የፈለኩት እዚህ ጋር ኦ ኤጁኬሽን ኦር ትሬኒንግ ከሚለው ደግሞ ኖ ኤጁኬሽን ሪኳየርድ ትምህርት ላይክ ዲግሪ ዲፕሎማ የማያስፈልግ ትላላ ብላችሁ ትመርጣላችሁ የመጨረሻው ማለት ነው ከዛ እዚህ ጋር ሎ መምረጥ የምፈልገው የነበረው ቬሪፋይድ የሆነው ብቻ አሳየኝ ለማለት ነበር ኮምፒውተር ላይ ለሲስተር ስሞላ ቬሪፋይድ የሚል ኦፕሽን አግኝቼ ነበር አሁን ግን ፈልጌ አጣውተኝ እዚህ ጋር እየከፋፈትኩኝ ነበር ሜቢ የሆነ ቦታ ይኖራል እንግዲህ ተደብቆ ይሆናል ግን እስካሁን እየፈላለኩኝ ነው ብቻ ከዛ የመጨረሻውን አያችሁት አይደል intended applicants የሚለውን እስቲል እየፈለኩኝ ነውና የመጨረሻውን አያችሁት አይደለ እየፈለኩኝ እኮ ነው ለዛ ነው ወደ ላይ ወደ ታች እየፈለኩኝ ነውና ይቅርታ ታገሱኝ ያ አላገኘሁትም ማለት ቬሪፋይድ የሚለውን ነበር የፈለኩት ኤኒዌይ ከሌላ ቦታ ታዩታላችሁ ቬሪፋይድ መሆኑንም ግን እና intended applicants የሚለው ላይ canadians and international candidates የሚለውን ትመርጣላችሁ ማለት ነው እስካሁን አልመረጥኩኝም እኔ ያንን እየፈለኩ ነው ግን አያችሁ ታመጨሻ ላይ አሁን ልመርጥ ነው አያችሁ መረጥኩኝ ማለት ነው ቲክ አረኩት ከዛ ሰርች ትሉታላችሁ ሰርች ያረገ ነው አሁን ይመጣል ያችሁ ሰርች አደረገ 928 ፖዚሽኖች አሉ በጽዳት ብቻ ማለት ነው 928 ሰው ያው ብዙ ሰው አፕላይ ያደርጋል ናው ዴይስ ዩ ኖ አፍሪካኖችም ብዙ ሰው ነው አፕላይ የሚያደርጋውና ስለዚህ በየጊዜው ስለሚወጣ ስራ አሁን ይሄ ዲሴምበር 19 ዛሬ ስንት ነው ዲሴምበር 19 ዛሬ ነው ለወጣው ይሄ አያችሁ ኒው ብሎ ተጽፎላችኋል እዛ ጋርና which means አዲስ አሁን ይወጣ ማለት ነው ከጎን ላይ ያያችሁት እና አያችሁ አሁን ይሄኛው ሃውስኪፒንግ ሱፐርቫይዘር የሚለው ኒው ይላል ጫፉ ላይ ማለት ነው እና እሱንም እርግጠኛው ነው አዲስ ይወጣ አሁን ቶሎ ብላችሁ ይሄም ኒው ነው እና አሁን ለምሳሌ አያችሁ ደግሞ ሌላ ቀይ አበባ የምትመስል የጃብ ባንክ ዌብሳይት ናቸው ይሄ ደግሞ አይ የሚመስል ደግሞ ኢንዲድ ዌብሳይት አለ ኢንዲድ ብዙ ስራዎች አሉ ባይ ዘ ዌይ እኔ እዛ ላይ ነው አፕላይ ማረጋው ያው የኔ አሜሪካ ስለምኖር ኢንዲድ ላይ ሊንክድኢን የሚባል ሞናስተር ምናምን ናቸው እነኚህን ለማውጣት ነበረ ቀደም ቬሪፋይድ የሆነ ለጃብ ባንክ ቬሪፋይድ የሆነውን ብቻ ነበረ ላስገባላችሁ የነበረው ኮምፒውተር ላይ ስትሞሉ ታገኙታላችሁ ግን በስልክ ሲሆን አዶኖ ለምን አልመጣልኝም ብቻ ችግር የለውም አሁን አያችሁ ይሄ ሁሉ ስለ ሃውስኪፒንግ ነው ግን ሱፐርቫይዘር መሆን ከፈለጋችሁ ማናጀር እንግሊዘኛ የምትችሉ ከሆነ በደንብ ሱፐርቫይዘር መሆን ትችላላችሁ እንግሊዘኛ በደንብ የምትችሉ ከሆነ ሱፐርቫይዘር የሚለውንም አፕላይ ማድረግ ትችላላችሁ ካልሆነ ግን ሃውስኪፒንግ አቴንዳንት እንደ ኖርማል ጽዳት ብቻ ከፈለጋችሁ ሃውስኪፒንግ አቴንዳንት የሚለውን ኦር ሃውስኪፒንግ ሩም አቴንዳንት የሚላለ እሱን ነው የምትመርጡት ማለት ነው እና እንደዛ ያላችሁ ትፈልጋላችሁ
እኔ የተለያየ እንትኑ ያያየውኝ ነው ላይክ ካምፓኒዎቹ ማለላቸው አለ ማለት ሃውስኪፒንግ አቴንዳንት ይላል አይደለ ሌክ ቪው ኢን ኤን ሲዩት ስሌቭ ሌክ ይሄ ሆቴል አለ ለምሳሌና የሆቴሉ ስም አለላችሁ ከፈለጋችሁ እሱን ክሊክ አርጋችሁ ዌብሳይታቸው ላይም ሄዳችሁ መሙላት ትችላላችሁ ማለት ነው እርግጠኛ መሆን ከፈለጋችሁና ይሄ ሁሉ ስራ ነው 200 ምናምኑ ማለት ነው እንዳጋጣሚ ነው እየፈለኩ የነበረው ይቀርታ እንቅልፍ ይወጣል ካሁኑና ቡና አልጠጣውኝ ቫንኮር ሚላለ እሱን መረጥኩላችሁ ቆንጆ ከተማ ስለሆነች ስም ብዬ ግረ መንገዴ መረጥኩኝ ጓደኛ የመዛ ስለምትኖር አሪፍ ነች የቱሪስት ሀገር ነች ስላለችኝ ነው እና አሁን ለምሳሌ ይሄኛው የጃብ ባንክ ላይ ያለ ስራ አይደለም እንዳልኳችሁ አያችሁ indeed.com ላይ ነው የሚወስዳችሁ view the full job posting on indeed.com ብትሉት እሱን ስትከፍቱት ይሄ በሰማያዊ ነገር አለ አይደል እሱን ስትከፍቱት እሱ ጋር መጣያችሁ እዚህ ጋር መጣላችኋል ማለት ነው እና apply ለማድረግ እዚህ ጋር account create ማድረግ አለባችሁ like ኢሜል አድሬስ ምናምን ኢሜላችሁን ታስቀባላችሁ ፓስወርድ ምናምን ክሬት ታረጋላችሁ ባይ ዘ ዌይ ቀላል ነው በዚህም አፕላይ ማድረግ ግን አሳያችኋለሁ ግራ ከገባችሁ ዌብሳይት ኮሜንት ላይ አሳይን በሉኝ አሳያችኋለሁ ኢንዲድ ላይም እንዴት አካውንት ከፍታችሁ እንዴት አፕላይ እንደምታረጉ ካልሆነ ግን jobbank.ca/gc/ca ላይ ግን የሚወጡት ስራዎች ኢሜላቸው በኢሜል አስገቡ ብሎ ኢሜል ይሰጣችኋል ማለት ነው በሱ ነው እና እዚህ ጋር አሁን አፕላይ ለማድረግ ይላል ሬዚሜ እና ካቨር ሌተር ያስፈልጋቸዋል ይላል ማለት ነው ሰሚት ቱ አፕላይ ፎር ዚስ ፖስቲንግ ፕሊስ ሰሚት ካፒ ኦፍ ዩር ሬዚሜ ኤንድ ካቨር ሌተር ሬዚሜ እና ካቨር ሌተር ያስፈልጋቸዋል እሱን ነው ሰሚት የምታረጉት ማለት ነው እዚኛው ላይ እንዴት እንደሚሞላ በሌላ ቪዲዮ ላይ አሳያቸዋለሁ እና ለጊዜው ግን ጃብ ባንክ ላይ ያለውን አሳያቸዋለሁ ማለት ነው እስቲ ወደኋላ ተመልሽ እሱን አሳያችኋለሁ because አሁን እየተመለስኩኝ ነው ወደ job bank ማለት ነው back back ይያላችሁ መመለስ ትችላላችሁ እስቲ ለመመለስ ምክንያቱም አያችኋ ኢሜል አድሬስ አስገቢ ምናምን ይለኛልና እሱን አልፈለኩትም አሁን የካናዳውን ባስገባ ዝምብያ አንዱን ይሄንን አሁን ለከፍተ ነው ዝም በያያችሁት ይሄውን የጃብ ባንክ ዌብሳይት ነው በሚድነው እናቀው ካላችሁ አይች ቀይ ነገር አለ ጃብ ባንክ ምትል ከታች መጨረሻ ላይ እና ደግሞ ቬሪፋይድ ነው ይላል ቬሪፋይድ ነው በሰዓት 16 ከ65 ዶላር ነው የሚከፍሏችሁ በሳምንት 40 ሰዓት መስራት ትችላላችሁ ኤክስፒሪየንስ ከአንድ አመት በታችና ከ7 ወር በላይ ነው የሚለው እናንተ ከዛ በላይም ኤክስፒሪየንስ አለኝ ማለት አለባችሁ ምክንያቱም ጸዳት ቀላል ስለሆነ ምንም የሚከብድ ነገር አይደለም እና ሬዚሜ እንዴት እንደምታዘጋጁ አሳያችኋለሁ አያችሁ ሾው ሃው ቱ አፕላይ የሚላለ እሱን ስትከፍቱት አያችሁ ባይ ኢሜል ካናዳ ካላችሁ ያው ኢን ፐርሰን ሜል ትችላላችሁ ለኛ ግን የሚሆነው ባይ ኢሜል ነው አያችሁ የኢሜሉ አለላችሁ በዛ ኢሜል ካቨር ሌተር እና ሬዚሜያችሁን አታች ታረጋላችሁ ካቨር ሌተር እና ሬዚሜ እንዴት ማዘጋጀት እንዳለባችሁ ኢሜል እንዴት መላክ እንዳለባችሁ ባለፈው ቪዲዮ ላይ አሳይቻችሁ ነበር እሱን ቼክ አድርጎ ወደ ኋላ ተመልሳችሁ ማየት ትችላላችሁ ቪዲዮውን ካልሆነ ደግሞ ሌላ ለህቴ ስሞላ እያንዳንዱን ስቴፕ ባይ ስቴፕ አሳያችኋለሁ እንዴት መሙላት እንዳለባችሁ እናንተ ምን ስሞላ እያያችሁ መሙላት ትችላላችሁ ይሄን ይመስላል መልካም እድል በየቀኑ ግን ቼክ አድርጎ አዳዲስ ስራ ይወጣል አይታችኋል አይደል ኒው ኒው ይላል በየቀኑና ወዲያው ወዲያው ቶሎ ቶሎ ለመሙላት ሞክሩ ፈርስት ካም ፈርስት ሰርቭ ስለሆነ ቶሎ አፕላይ አረጋው ነው ቶሎ እንትን ቀድሚያ የሚያገኘውና በየጊዜው ቼክ አድርጉ አሁን እንኳን ዛሬ ባታረጉ ነገ ከነገ ወዲያ በየቀኑ በቃ ምን አለፋችሁ ጠዋት ስትነሱ ቼክ አድርጉ ዌብሳይቱ ላይ ምን አዲስ ነገር አለ ብላችሁ ከዛ አፕላይ አድርጉ